አቶ ደመቀ መኮንን በቻይና ያደረጉትን ጉብኝት የሁለቱን ሀገራት ትብብር ወደ ላቀ ደረጃ ያሸጋገረ ነው የውጭ ጉዳይ ሚኒስትር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስተር ደመቀ መኮንን በቻይና ያደረጉት ጉብኝት የሁለቱን ሀገራት ትብብር ወዳጅነት ወደ ላቀ ደረጃ ያሸጋግረ መሆኑን የውጭ ጉዳይ ሚኒስትር ገለጸ የውጭ ጉዳይ ሚኒስትር ቃል አምባሳደር መለስ አለም ዛሬ በሰጡት ሳምንታዊ መግለጫ የአቶ ደመቀ መኮንን የአምስት ቀናት የቻይና ጉብኝት ውጤታማ መሆኑን ገልጸዋል አምባሳደር መለስ አለም በጉብኝቱ የቻይና ኢትዮጵያ ሁነኛ ጋር እንደሆነች እና በቀጣይም በፖለቲካዊ ና ዲፕሎማሲያዊ መስኮች የተሻለ ወዳጅነትን ለመመስረት የሚያስችል መግባባት ላይ መደረሱን ገልጸዋል ከአገሪቱ ምክትል ፕሬዚዳንት የውጭ ጉዳይ ሚኒስተር ከጉዋንዱንግ ግዛት አስተዳደር ከጓዥንጉ ከተማ ከንቲባ ጋር ጥሩ ውይይት ማካሄዳቸውንም ተገልጿል ሕገ ወጥ ግንባታ ማፍረስ ተግባር በመስጅድና ሸገር ከተማ ላይ ብቻ ያተኮረ ለመሆኑን ከ600 በላይ ከተማዎች ላይ ተግባራዊ እየተደረገ መሆኑን የኦሮሚያ ክልል መንግስት አስታወቀ እየተከናወነ ያለው ህገወጥ ወጥ ግንባታ ማፍረስ ተግባር በመስጅድና ሸገር ከተማ ላይ ብቻ ያተኮረ አለመሆኑና በህገ መንግስቱ እናም በህግ አግባብ መሰረት በክልሉ ከ600 በላይ ከተሞች ላይ ተግባራዊ እያደረገ መሆኑን የኦሮሚያ ክልል መንግስት አስታውቋል የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ ለሚዲያዎች በሰጡት መግለጫ ህገ ወጥ ግንባታ የማፍረስ ተግባሩ በጥንቃቄ የሚታይና ጉዳዩ የሚመለከተው አካል መክሮበት ቀነ ገደብ ተሰጥቶት ራሱ እንዲያፈረስ የማድረግና ግልጽነት ባለው ህግን በተከተለ መልኩ የሚከናወን ነው ሲሉ ገልጸዋል ኃላፊው በአፈጻጸሙ ላይ የሚስተዋሉ ችግሮች ካሉም በውይይት ለመፍታት ከሃይማኖት ተቋማት ጋር መግባባት ለመፍጠር መንግስት በሩ ክፍት ነው ብለዋል የሱዳን ጦር ከተኩስ አቁሙ ውይይት ራሱን ማግለሉ ተነገረም ከዚህ ቀደም የተደረሱ የተኩስ አቁም ስምምነቶችን በተደጋጋሚ ተጥሷል በሚል የሱዳን ጦር ከተኩስ አቁም ውይይቱ ራሱን ማግለሉ ተነገረ የፈጥኖ ደራሽ ኃይሉን የተኩስ አቁም ስምምነቶችን በመጣስ የከሰሰው የሱዳን ጦር በሰላም ንግግሩን ተሳታፊ አንሆንም ማለታቸውን የዲፕሎማቲክ ምንጮች ገልጸዋል ከዚህ ቀደም በተደረሰው የአጭር ጊዜ የተኩስ አቁም ስምምነት መሰረት የፈጥኖ ደራሽ ኃይሉ ከሆስፒታሎችና ከመኖሪያ ህንፃዎች ለቀው እንዲወጡ የሚደነግግግ ቢሆንም አንዱንም ተግባር ያላደረገም ሲል ጦሩን ወቅሷል የተኩስ አቁም ስምምነቱን በተደጋጋሚ ከመጣሳቸው ባለፈ ጦሩ እነዚህ ውሳኔዎች ላይ እንደደረሰም ስማቸው እንዳይገለጽ የጠቀሱ የመንግስት ባለስልጣን ለአጃንስ ፍራንስ ፕሬስ የዜና ወኪል ተናግረዋል ሰብአዊ እርዳታን ተደራሽ ያደርጋል ተብሎ የነበረው ተኩስ አቁም በስምምነት ጦሩ ራሱን ማግለሉንም ሮይተርስ የሱዳን ምንጮችን ገልጾም ዋቢ አድርጓል በሱዳን ጦር መሪ አብዱል ፈታህ አልቡርሃን የፈጥኖ ደራሽ ኃይል አርስፍ መሪ ጀኔራል መሐመድ ሐምድ አንዳጋሎ ወይም ሄሜቲ መካከል ጦርነት የተቀሰቀሰው መያዝያ 7215 ዓ ም ነበረ የሚሊዮኖች ህይወት ስጋት ውስጥ በገባበት በዚህ ግጭት መሃል ሁለት ጀኔራሎች በባላንጣነት በጽንፍ ጎራም ተቀምጠዋል የሱዳን ጦርም ሆነ የፈጥኖ ደራሽ ኃይሉ ጦር ራሱን ስለማግለሉ በይፋ የሰጡት አስተያየት የለም ሁለቱን ተፋላሚ ኃይሎች እያሸማግል ያሉት አሜሪካና ሳውዲ አረቢያ ሁለቱ ወገኖች የሰብዊ ተኩስ አቁም ስምነቱን በአምስት ቀናት ለማራዘም መስማማታቸውን ሰኞ ዕለት አስታውቀዋል ሆኖም ጦርነቱ የሱዳን መዲና ካርቱምን ጨምሮ በሌሎች አካባቢዎች ተፋፍሞ ቀጥሏል የፈጥኖ ደራሽ ኃይሉ ከካርቱም ያለፈ የጦር ሰፈር ጥቃት እንደደረሰበት አስታውቋል ጦሩ በበኩሉ ፈጥኖ ደራሽ ኃይሉን በአልኦቤ ከተማ ላይ ለደረሰው ጥቃት ሊደርስ የነበረውን ጥቃት ማክሸፉን ገልጿል አንድ ወር ባለፈው በሱዳን ጦርነት ቢያንስ 700 ሰዎች ተገለዋል በሺዎች የሚቆጠሩ ቀውስለዋል የተባበሩት መንግስታት ድርጅት መረጃ እንደሚያሳየው ወደ 1 ሚሊዮን የሚጠጉ ሰዎች ሱዳናውያን ተፈናቅለዋል የአፈር ማዳበሪያ ተደብቆ የተገኘ ግለሰብ በመርሃይ ከተማ በ03 ቀበሌ መንደር አራት እየተባለ ከሚጠራው ሰፈር ላይ የመርሃይ ከተማ አስተዳደር ፖሊስ ከህብረተሰቡ በደረሰው ጥቆማ በ210915 ዓ ም ከአንድ ግለሰብ መኖሪያ ቤት በተደረገ ድንገተኛ ፍተሻ ወጥ መንገድ የተቀመጠ 22 ኩንታል የአፈር ማዳበሪያ ተይዟል ፖሊስ ጉዳዩን እያጣራ ሲሆን አርሶ አደሩ በወቅቱ ማዳበሪያ እንዳያገኝ የሚያደርጉ ህገወጦች በጋራ መከላከል ይገባል ሲል የአማራ ፖሊስ ገልጿል አቶ ደመቀ መኮንን በቻይና ያደረጉትን ጉብኝት የሁለቱን ሀገራት ትብብር ወደ ላቀ ደረጃ ያሸጋግረ ነው የውጭ ጉዳይ ሚኒስትር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በቻይና ያደረጉት ጉብኝት የሁለቱን ሀገራት ትብብር ወዳጅነት ወደ ላቀ ደረጃ ያሸጋግረ መሆኑን የውጭ ጉዳይ ሚኒስትር ገለጸ የውጭ ጉዳይ ሚኒስትር ቃል አምባሳደር መለስ አለም ዛሬ በሰጡት ሳምንታዊ መግለጫ የአቶ ደመቀ መኮንን የአምስት ቀናት የቻይና ጉብኝት ውጤታማ መሆኑን ገልጸዋል አምባሳደር መለስ አለም በጉብኝቱ የቻይና ኢትዮጵያ ሁነኛ ጋር እንደሆነች እናም በቀጣይም በፖለቲካዊና ዲፕሎማሲያዊ መስኮች የተሻለ ወዳጅነትን ለመመስረት የሚያስችል መግባባት ላይ መደረሱን ገልጸዋል ከአገሪቱ ምክትል ፕሬዚዳንት የውጭ ጉዳይ ሚኒስተር ከጉዋንዱንግ ግዛት አስተዳደር ከጓዥንጉ ከተማ ከንቲባ ጋር ጥሩ ውይይት ማካሄዳቸውንም ተገልጿል አሜሪካ ቱርክ የስዊድን የኔቶ አባል መሆንን ጥያቄ በአፋጣኝ እንድታጸድቅ አሳሰበች የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቱርክ የስዊድን ኔቶን የመቀላቀል ጥያቄ በአፋጣኝ እንድታጸድቅ አሳስበዋል ብሊንከን ጊዜው አሁን ነው ላለመፍጠን ምንም ምክንያት የለንም ብለዋል የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቱርክ የስዊድን ኔቶን የመቀላቀል ጥያቄ በአፋጣኝ እንድታጸድቅ አሳስበዋል ሚኒስትሩ የኖርዲክ ሀገራት የቱርክ ተቃውሞን በመረዳት አስፈላጊውን እርምጃ መውሰዳቸውን ገልጸዋል ብሊንከን የባይደን አስተዳደር የቱርክ ስዊድንን የኔቶ አባል አድርጋም የማጽደቅ ጉዳይ ለአንካራ የሚደረገው የኤፍ 16 አውሮፕላን ሽያጭ ጋር ይያያዛል የሚለውን ሀሳብ ውድቅ አድርጓል ሚኒስትሩ ይህንን ያሉት ፕሬዚዳንት ባይደን ጉዳዩ ግንኙነት እንዳለው ከገለጹ ከአንድ ቀን በፊት ነው ብሊንከን ከስዊድን ጠቅላይ ሚኒስትር ጋር በመሆን በስዊድን በጋራ በሰጡት መግለጫ ስዊድን ከሐምሌ አጋማሽ በፊት ከሚደረገው የኔቶ ስብሰባ በፊት አባልነቷን እንድጸድቅ እንደሚሰሩ ገልጸዋል ብሊንከን ጊዜዋ ሁነው ላለመፍጠን ምንም ምክንያት የለም ብለዋል ብሊንከን ቱርኪ ተገቢ የሆኑ ስጋቶች ማንሳቷንና እነዚህን ስጋቶች ፊንላንድና ስዊድን መቅረፋቸውን ተናግረዋል ስዊድን የኔቶ አባል የማድረጉ ሂደት በመጪው ሳምንት ይፈጸማል ብለው እንደሚጠብቁም ተናግረዋል አንድነት እንጂ ግንባር አያስፈልግም የአማራ ብልጽግና ፓርቲ በአማራ ክልል ከቅርብ ጊዜያት ወዲህ ለህዝብ ሰላምና ደህንነት መናጋት ብሎም ለኢኮኖሚያዊ እድቀት ምክንያት የሚሆኑ እንቅስቃሴዎች ይስተዋላሉ ዳሩ ግን ከህግ የበላይነትና በላይ የሚሆን አይኖርም እንደ ክልል ምላሽ ያላገኙ ጉዳዮች ቢኖሩም ሁሉም የሚሆነው በህግና ስርዓት ነው ክልሉን የሚያውኩ ማናቸውንም እንቅስቃሴዎች መቆጠብ ከዘላለማዊ የህሊና ጸጸት የሚገላግል ፍቱን መድኃኒት ነው የአማራ ብልጽግና ፓርቲ መግለጫ ፖለቲካዊ ተግዳሮቹንም ሆነ በመካከል የሚያጋጥሙ ስንጥቆችን በየክልሉ የውስጥ አቅም እንፈታቸዋለን ሰላማዊና ለክልሉ ህዝብ የሚጠቅሙ ድርጊቶችን ለመፈጸም ግንባር ነን ብለው ነገር ግን ጥሻ ለጥሻ የሚሽሎኮሎኩ በመካከላቸው የበቀሉትን አረሞች በአማራ ህዝብ ውስጥ ትብብርና ጥረት ተነቃቅለው ይወገዳሉ የአማራ ህዝብን በማዋረድ አንገት በማስደፋት የሚፈጠር አንዳች ነገር አይኖርም ይልቁንም የክልሉ ህዝብና መላ ኢትዮጵያንን ከማሳዘን ውጭ እንደ ጥንቱ ሁሉ የአማራ ህዝብ የብርሃን ቀንዲልነት ከፍታን ማሳየት አለብን ከመካከላችን እንዲፈነገጡ ለአንድነታችን እንቅፋት የሚሆን ደባ የሚፈጽሙብን ተላላኪ ባንዳዎችን በአንድ ልብ ሆነን ልናወግዛቸው ይገባል የውስጥ ችግራችንን ሰላማዊና አዋጪ በሆነ መልኩም በራሳችን አቅም መፍታት እንደምንችል ማሳየት ይኖርብናል ጥቂት የአማራ ህዝብ ካሳለፈው የጦርነት አውድ በአግባቡ ሳያገግም ስንጥር ምክንያቶችን እየፈለጉ ግንባር ፈጥረን ጥያቄዎቻችንን በአፈሙዝ እናስመልሳለን ሲሉ ዳግም እልቂት ለመፍጠር በጄ ብለዋል በአስከፊው የሰሜኑ ጦርነት ከልክ በላይ ሲማቀቅ የባጀውን መላውን የአማራ ክልል ህዝብ ቁስል በማከም ከሁለንተና ህመሙ እንዲያገግም ማድረግና ርቆት ከቆየው ክልላዊ ልማት ጋር በጋራ የአማራ ህዝብን አንድነት ትንሣኤ ማረጋገጥ አለብን ለአፍታም ቢሆን ተሳስተን አፎሙዝን ሙዝን ለማስቀደም መሞከር የለብንም ከፍታችንን የምንራረጋግጠው ከህግ በላይ ለመሆን እና የአማራን ህዝብ ሰቆቃ ለማራዘም ሰላማዊ ትግልን ወደ ጎን ገፍተው አውዳሚ መንገድን የሚከተሉ ግንባርነን አደብ በማስገዛትና የአገም የአማራ ህዝብ አንድነት ጸር የማይሆኑ በት ደረጃ ላይ በማድረስ ብቻ ነው ይልቁንም ለአማራ ህዝብ አንድነት የሚበጀው ወንድማማችነትን አጠናክሮ ማስቀጠል ሁለንተና የተጠቃሚነትን ማረጋገጥና ህብረ ብሔራዊ ወንድማማችነትን በጽኑ አነት ላይ አለት ላይ መመስረት ነው የአማራ ብልጽግና ፓርቲ መግለጫ ነው ሰሞኑን በተደረገ አንድ መድረክ ላይ አካል ጉዳተኛ የህወሀት ታጣቂዎች ከተናገሯቸው ደብረ ጽዮን ተከቧል ተብሎ ሁለት ክፍለ ጦር አጋዚና ሐውዜን በሙሉ ታጣቂዎች መስዋዕትነት ይሁኑ ተብለው ተበትነዋል ተበልተዋል በ2013 ዓም ም ሐምሌ 24 ቀን ሻምበል ኪሮስ የተባለ አፈሮም ክፍለ ጦር ወታደር ያመራር ከበባ ለማውጣት አንድ ክፍለ ጦር ኮማንዶ መስዋዕትነት ከፍሏል በጆንያ የተሞላ ብር ተሸክመን ከኋላ ኮሃላችሁ ስንሮጥ እንዳልነበር ዛሬ ረሳችሁን ደስ የውስጥ ብቻ በህወሀት ጀኔራሎች የተዘረፈው ከ100 ሚሊዮን በላይ ብር ያስታውሳል ዜናዎቻችን ያደመጣችኋቸውን ይመስላሉ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን